የኃይል ዘርፍ የሀገራትን ኢኮኖሚ መለኪያ ከሆነ ውሏአሯል ለኃይል አቅርቦት የሚመች መልካ ምድርና የውሃ ሀብት ያላት ኢትዮጵያ ሀብቷን ማልማት ባለመቻሏ 53 በመቶ ወይም 60 ሚሊዮን የሚሆነው ህዝቧ የኤሌክትሪክ ተጠቃሚ አይደለም የሀገሪቱን 7 በመቶ የወንዝ ፍሰት በያዘው የአባይ ተፋሰስ ውስጥ እየተገነባ ያለው የታላቁ ወዳሴ ግድብ ኃይል መስጠት ሲጀምር የሀገሪቱን የኃይል አቅርቦት በ150 በመቶ በማሳደግ ክፍተቱን የሚያስተካክል ይሆናል ከዚህ ግድብ ኢትዮጵያ በየአመቱ 15700 ጌጋዋት ኃይል በማመንጨትም ለጎረቤት ሀገራት ብርሃን መስጠት የምትችል ይሆናል ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴውን ግድብ ፕሮጀክት በተመለከተ በማኅበራዊ ገጻቸው ባወጡት መግለጫ 85 በመቶ የአባይን ውሃ የምታመነጨው ኢትዮጵያ በዚህ ወንስ ላይ የህዳሴውን ግድብ ፕሮጀክት መጀመሯ የኢትዮጵያን የመልማት ፍላጎት መነሻ ያደረገ መሆኑን አንስተዋል ግድቡ በከፍተኛ የዝናባማ ወቅቶች እየተሞላ ያለና በደረቃማ ወቅቶች ደግሞ ኃይል እያመነጨ ውሃ የሚለቅ በመሆኑ የተፋሰሱ ሀገራትን ከጎርፍና ከውሃ ጥረት የሚጠብቃቸው ይሆናል ያሉት ጠቅላይ ሚኒስትሩ ይህም የአባይ ውሃ ፍሰት ለታችኞቹ የተፋሰ ሀገራት የማይዋዥቅ ፍሰት እንዲኖረው ያግዛልም ሲሉ ጠቅላይ ሚኒስትሩ አንስተዋል የታላቁ ውዳሴ ግድብ ጎረቤት ሀገራትን በኤሌክትሪክ የበለጠ በማስተሳሰር የትብብር ማዕከልነቱን እንደሚያሳድግም ጠቅላይ ሚኒስትሩ እምነታቸውን ገልጸዋል ግብጽ በከፍተኛ የውሃ ፍሰት ምክንያት ከአስዋ ግድብ በየአመቱ በቢሊየን ሜትር ኪዩብ የሚቆጠር ውሃ እንዲፈስና እንዲተን ታደርጋለች አሉት ጠቅላይ ሚኒስትሩ የህዳሴው ግድብ ውሃ መያዝ ግን ይህንን ብክነት ያስተካክለዋልም ብለዋል የታላቁ ህዳሴ ግድብ በተፋሰሱ አካባቢዎች ያለውን የኤሌክትሪክ አቅርቦት አስተማማኝ ከማድረጉ በላይ በተመጣጣኝ ዋጋ ኤሌክትሪክ ተደራሽ እንደሚያደርግም ጠቅላይ ሚኒስትሩ በማብራሪያቸው አንስተዋል ይህ በመሆኑም የህዳሴው ግድብ የተፋሰሱን ሀገራት የትብብር ማዕቀፍ በማስፋት ለተሻለ ግንኙነት የሚጋብዝ ይሆናልን ብለዋል ጠቅላይ ሚኒስትሩ እናም ኢትዮጵያ ግብጽና ሱዳን የአባይውሃን ጉዳት በማያደርስ መልኩ በመጠቀም የጋራ ልማትን ልናረጋግጥ ይገባል ሲሉ ጠቅላይ ሚኒስትሩ መልእክታቸውን አስተላልፏል ኢትዮጵያ ከታላቁ ውዳሴ ግድም በቅርብ ኤሌክትሪክ እንደምታገኝ ቢጠበቅም ግብፅና ሱዳን ግን የተቋረጠውን የሶስትዮሽ ድርድር ለማስቀጠል እስካሁን በግልጽ ፍላጎታቸውን አላሳዩም በዚሁ የታላቁ ህዳሴ ግድብ አሁናዊ ሁኔታ ላይ ማብራሪያ የሰጡን በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስን አለም አቀፍ ግንኙነት እንደዚሁም የአድሮ ፖለቲክስ ምሁሩና የታላቁ ህዳሴ ግድብ የድርድር ቡድን አባል ዶክተር አርሳ ነው የታላቁ ወዳሴ ግድብ የመጀመሪያ ዙርና ሁለተኛ ዙር የውሃ ሙሌት ሱዳንና ግብጽ ላይ ምንም አይነት ጉዳት አለማድረሱን ተናግረው ግድቡም ኢትዮጵያ የኤሌክትሪክ ኃይል በተገቢ ሁኔታ እንድታገኝ ከማድረግ ባለፈ ለሁለቱ ሀገራትም የሚጠቅም መሆኑን ነው የነገሩን በአንደኛም በሁለተኛም ዙር ሙሌት ግብፅም ሱዳንም በምንም መንገድ የተጎዱበት ነገር የለም ለኢትዮጵያ ግን ሀይል ለማመንጨት ዝግጅት እየተደረገ ነው አለው ሶስተኛ አራተኛ ዙርም በሚሞላበት ጊዜ እነሱ ላይ የሚያመጣ ምንም አይነት ችግር እንደሌለ ይታወቃል እነሱም አንዳንድ ሳት ብሏቸው የዚህ ግድብ መሙላት የእኛን ውሃ ጥቅም አይጎዳም ተዘጋጅተንበታል እያሉ ነው ሱዳኖች እንደሚጠቀሙበት እና በጣም እንደሚጠቅማቸው በእርሻም በሀይል ማመንጨትም በብዙ ነገር ደጋግሞ የገለጹት ነገር ነው ስለዚህ የዚህ ግድብ ፋይዳ ለእኛ ከፍተኛ የሆነ ንጹህ ሀይል ማምንጨት ብቻ ሳይሆን የሚደግፍ የሚደግፍና የሚያፋጥን ብቻ ሳይሆን ለእነሱም ጠቀሜታ ያለው ግድብ ስለሆነ በዚሁ አንጻር ቢያስቡት ሀሳባቸውን በዚህ ቢያቃኑ ግንኙነታችንም ከፍ እያደረገ ለወደፊት የበለጠ እየተባበር እንደምንሄድ ምንም ጥርትር የለው ለዚህ እንግዲህ ከእነሱ በኩል ብዙ ይጠበቃል በእኛ በኩልም ደግሞ ስራችን ቀጥለን መስራት ለእነሱም ጭምር የሚጠቅም ስለሆነ ምንቆምበት እና ሸብረ ከምንልበትን መንገድ የለም ዶክተር ያዕቆብ አርሳኖ ግድቡ የኢትዮጵያ ትልቅ ፕሮጀክት መሆኑን አንስተው ከመንግስት ጀምሮ ሁሉም ኢትዮጵያንና ትውልደ ኢትዮጵያውያን እያደረጉ ያሉትን ድጋፍ አጠናክረው መቀጠል እንዳለባቸውም ነው የገለጹት ይሄ የአገሪቱን ልማት የሚመራ እጅግ በጣም መሰረታዊ የሆነ ስለሆነ ለመንግስት አንደኛ አጀንዳ እንደውም አንድ ወቅት ላይ የኢትዮጵያ ጠቅላይ ሚኒስትር አቶ ሀይል ማርያም ክቡር ማርያም የባንድራ ፕሮጀክት ነው ብለው ነበረ ይሄ አሁንም ነው ለወደፊትም እስኪጠናቀቅ እንደዛ ነው ሌላ ተጨማሪ ከዚህ የሚበልጥ ግድብ እስኪመጣ ድረስ የባንድራ ፕሮጀክት ሆኖ ይቆያል በህብረተሰቡ በኩል እንደምታወቀው እኔ የናሽናል ካውንስሉ አባል ነኝ እንደተረዳሁና እንደሰማው ከሆነ ከ17 ከ17 ቢሊዮን በራይ ገንዘብ ገቢ ተገኝቷል ከህዝብ በኩል ይሄ አሁንም እንደቀጠለ ነው ያለው ስለዚህ ህብረተሰቡ በየአቅጣጫው በየደረጃው ከተባሪ ከአዋቂ ከነጋዴ ሌላ ከገበሬ ጭምር ገንዘብ እየተዋጣ ነው አለ ድጋፉ ከፍ ያለ ነው ምሁራኑና ግድቡን የሚደግፉ በእውቀትም በዚህ ጉዳይ ላይ የሚከታተሉ ሰዎች አሁን በእውነት ከምን ጊዜ ስለ ግድቡ ትኩረት እየተሰጠ ነው